በመዲናዋ መንግስት የመጓጓዣ ተሽከርካሪዎች ላይ የተወሰነ የዋጋ ማሻሻያዎች ማድረጉን ተከትሎ በመዲናዋ የሚገኙ የተሽከርካሪ ተጠቃሚ ተሳፋሪዎችን በተለያዩ ቦታዎች በመዘዋወር ለመቃኘት ሞክረናል። በዚህም ህብረተሰቡ የዋጋ ጭማሪው ብዙም ከዚህ ቀደም የተለየ እንዳልሆነ ገልጸው ይህንን የዋጋ ጭማሪ እንደ ምክንያት በማድረግ ሌላ ተጨማሪ ገንዘብ ተጠቃሚውን እንዳይጠይቁ መንግስት ከፍተኛ ክትትልና ቁጥጥር ማድረግ አለበት ሲሉ ተናግረዋል። የታሪፍ ማሻሻያ መደረጉ አይደለም የታሪፍ መሻሻያ ከተደረገ በኋላ የሚደረገው ቁጥጥር ነው ለምን ከዚህ በፊትም ታክሲዎች በተለይ የታክሲ ተጠቃሚዎች ላይ ነው በጣም ማተኩረውና አላግባብ የታሪፉን ሳይሆን ከታሪፉ ጭማሪው ውጪ ጧትና ማታ ከፍተኛ ገንዘብ ስለሚያስከፍሉ ተጠቃሚው በጣም ይጎዳል በተለይም ገቢው አነስተኛ የሆነ ህብረተሰብ አለ ሁሉም አንድ ነው ማለት አይደለም ስለዚህ ገቢው አነስተኛ የሆነ ህብረተሰብ በዚህ ተጎጂ ነው የሚሆነው አምጣ ነው ማለት ነው ምክንያቱም ስንት የተቸገረ በየመንገዱ አለ ህፃናት ይዛ ቁጭ ብላ የምትለምን እናት አለች ስለዚህ እኔ አንመልስ ምንም ይሁን ምንም ተቀብዬ እዛ ለተቸገረችው ብሰጥ ነው ለኔ ደስታዬ ለምሳሌ አሁን ታሪፉ አሁን 4 ብር ገብቷል 4 ብር 5 ብር ሰጣ 1 ብር አይመልስልህ ሌላ ደግሞ 10 ብር ሰጠ የ7 ብር መንገድ 3 ብር አይመልስልም ሳንቲም ይለኝም ይላል አንዳንድ ጊዜ እሁድ ሲሆን 10 ብር ይለዋል የ7 ብሩን 20 ብሩም ይሚሏል እና እንደዚህ አይነት ነገሮች ስላሉ ያን መንግስት ቢከታተለው የተሻለ ነው በቃ በስራ ሰዓት ባለው ሰዓት ላይ ቁጥጥሩ ተበቅብል ደስ ይለኛል አብዛኛውን ጊዜ ገንዘብ ሰጥተን መልስ አይሰጠንም የሚሉት የታክሲ ተጠቃሚዎቹ ሹፌርና ረዳቶቹ በአብዛኛው መልስ ሲጠየቁ በማመናጨቅ ሊሰጡን ፈቃደኛ አይደሉም በማለት ገልጸው መልስ የለንም የሁል ጊዜ ምላሻቸው እንደሆነ በቅሬታ መልክ ይጠቅሳሉ እቺን አንድ ብርም ሁለት ብርም መልስ ሰጥተለው እንዴ ካፌ ገብተህ 3 ብር 4 ብር 5 ብር ጥላህ አይደለም ወይ ምትሄደው አሁን እቺን ጣልክና ምንድነው ይልሃል ያሾፍብሃል ጭራሽ እንኳን ሊመልስልህ ቀርቶ ይሄ እንግዲህ አንተ ጫነ ብለህ ብትናገር ከኋላ ያለው ደግሞ ይስቅብሃል ተሰለላው ተሳፋሪ ያሾፍብሃል እንጂ ላንተ ተደረቡ አይደለም ስለዚህ ይሄ ሁሉም ህዝቡ መተባበር አለበት ከግለሰብ አንስቶ እስከ ላይ ድረስ ያለው ማለት ነው ህብረተሰቡም ራሱ ደግሞ ተባባሪ መሆን አለበት እኔ ታክሲ ውስጥ ስገባ እዛ ላይ እንድከፍል የሚደረገው ታሪፍ አለ የራሱን የቻለ ነገር ግን አንዳንዱ በምን ቸገረኝነት ውሸት ነው ምንም የለውም ነገር ግን 10 ብር 15 ብር የሚያስከፍል ቦታ ከሆነ እሱ 25 ብር ይላል እና ለምን 15 ብር እኮ ነው ለምንድን ነው 25 ብር የምታስከፍል ሲባል አይ ፋዘር ዝም ብሎ ይኳሉ ባኮትን አንጨቃጨቅ የሚል ነገር እንዲህ አይነት ነገር ጥሩ አይደለም ህብረተሰቡ ራሱ ለራሱ ዘብ ካልቆመ እኛ መንግስት ላይ ብቻ መንግስት እንደዚህ ፖሊስ እንደዚህ ያርግ ትራፊክ እንደዚህ ያርግ ማለቱ ብቻ በቂ አይደለም ስለዚህ እኛ ራሳችንም ተባባሪ መሆን አለብን አሽከርካሪ ሹፌሮች በበኩላቸው ከዚህ ቀደም ከነበረው ማሻሻያ የተደረገው የሳንቲም ቤት እንደሆነ እንጂ የተለየ ተጨማሪ እንዳልሆነ በማንሳት ህብረተሰቡ ለሚያነሳው ቅሬታ ተሳፋሪው በቀድሚያ ዝርዝር ገንዘቦችን ይዞ ስለማይመጣ እንጂ መልስ አለመስጠት በመፈለግ አይደለም ይላሉ። ሳንቲም ላይ ነው ችግሩ። ሳንቲም በሚጠፋበት ሰዓት በዛ ሰዓት ላይ የሚኖረው ንግግር ይኖራል። ግን 7 ብር ግዴታውን ቢወጣ 7 ብር ይዞ ቢመጣ ምንም የሚያጋጭ ነገር አይኖርም በማለት የ7 ብር መንገድ እያንዳንዷ ነገር መልሱን ይሰጣል ለረዳት በራሴ በኩል ምናልባት ማልዋሽ ነገር እቺ የ4 ብር መንገድ 1 ብር መልስ አይሰጡም አንዳንድ ሰው ደግሞ 1 ብር ስንሰጠው ራሱ 50 አምጣም ይላል አለ 50 በአሁን ሰዓት የለም ባንክ ሄደ ዘርዝርም ይላል ይሄ ደግሞ አግባብ አይደለም ከዚህ ጋር አያይዘውም አሽከርካሪ ሹፌሮቹ መንግስት ካወጣው ታሪፍ ውጪ የሚጭኑ አሽከርካሪዎች ላይ እርምጃ መወሰድ ይኖርበታል ሲሉ ተናግረዋል አሁን 650 ነበርም ከዚህ በፊት 7 ብር ሰው እየከፈለ ነበር ምንም አዲስ ነገር የለም ገብቷል አሁን 7 ብር ተብሎ 650 የነበረው 50 ሳንቲም ስለማይመች 7 ብር ይከፍል ነበር ስለዚህ ምንም አሁን በመሃል የሚጨመር ነገርም ሊኖር አይችልም ህዝቡ የሚያቆዋል ይሄን ነገር 50 ሳንቲም ነው ታሪፍ ላይ የሚጨመረው በ50 ሳንቲም በሳንቲም ደረጃ ነው ስለዚህ ምንም አዲስ ነገር የለም ማለት ነው የተጨመረው 650 ነበር አሁን 7 ብር ላይ ቆመዋል መጨመርም የለበትም አሁን ጨምሯል ብሎ የሚቀበለው ደግሞ ይሄ ነገር
ህጋግባብ ተከትሎ ማይሰራ ካለ እርምጃ መወሰድ አለበት። የአዲስ አበባ ትራንስፖርት ቢሮ ኃላፊ መተኩ አስማረ እንዳሉት ከታሪፍ መጨመሩ ጋር ተያይዞ አሽከርካሪዎች ብዙ የገንዘብ ጭማሪዎችን እንዳያደርጉ ከፍተኛ ክትትል እንደሚያደርጉ ገልጸው ህብረተሰቡም በዚህ ረገድ መተባበር እንዳለበት አስታውሰዋል። በተጨማሪም አሽከርካሪዎች ተጠቃሚው ወገኔ ነው ብሎ በማሰብ አስፈላጊውን ትብብር ማድረግ እንደሚገባው ገልጸዋል። አንደኛ ህብረተሰቡ በራሱ ይሄንን ነገር መታገል መቻል አለበት። ከታሪፍ በላይ ብዙ ጊዜ እናነሳለንኛ መክፈል የለበትም። የተለያዩ ነፃ የስልክ መስመሮች አሉ። እነሱን እናገራለን። በዛ መነሻነት እንዲቀጡ እናደርጋለን። ግን በዋናነት አንደኛ ህብረተሰቡ ራሱ ትግል ማድረግ አለበት። ሁለተኛ አገልጋዩ አካል በራሱ ወይም የታክሲ ኢንዱስትሪ ላይ የሚሰራው ማገለግለው ህብረተሰብ የኔ ነው ብሎ ማሰብ አለበት። ወንድሜ ነው ተይ ነው ብሎ ማሰብ አለበት። ከዚህ ከታሪፉ ጋር ተያይዞ ህብረተሰቡ በከፍተኛ ደረጃ ለራሱም ሊታገል ይገባል። እኛም የቁጥጥር ስርዓት ላይ በሰፊ ቁጥጥሮች የምናደርግበት ነው የሚሆነው ማለት ነው። አዲሱ በመዲናዋ የተሻሻለው የትራንስፖርት ማሻሻያ ታሪፍ ከጥር 13 ቀን 2015 ጀምሮ ተግባራዊ እንደሚሆን ታቅዶ መውጣቱ የሚታወስ ነው።